በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማያትን ያለምሰሶ ምድርን ያለመሰረት በኋላ ያጸና አልፋና ኦሜጋ ዘላለም የሚኖር ኤልሻዳይ የድንግል ልጅ ኢየሱስ ክርስቶስ ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። እናታችን አቋራሪተ ማአት ሳህልተ ምረት ጌታን ወልዳ ህይወትን የሰጠችን እውነተኛ መሰላል የጽድቅ በር መስታወታችን ቅድስት ድንግል ማርያም ስሟ ከፍ ያለና የተባረከ ይሁንልን። እንግዲህ እንደ እግዚአብሔር መልካም ፍቃድ በውስጥም በውጭም ያላችሁ የእግዚአብሔርን ቃል የምትከታተሉ በዚህ በመንፈሳዊ መርሃ ግብር ላይ የምትታደሙ የእግዚአብሔር ልጆች በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር አምላክ ሰላሙን ሰጥቶ ሰላሙን እንድንናገር እግዚአብሔር አምላክ ጉልበቱን ሰጥቶ ስለሱ ኃይል እንድንናገር እግዚአብሔር አምላክ በእድሜያችን ላይ እድሜ በጤናችን ላይ ጤና ጨምሮልን እንድንሰማው ቃሉን እንድናዳምጥ የሰማነውን በሕይወታችን እንድንተረጉም አድርጎ ከፊቱ ሰብስቦ ቃሉን እንድንሰማ እድሜያችንን ጨምሮልን እስከ ዛሬ ድረስ አድርሶናልና ስሙ የተመሰገነ ይሁንልን። እግዚአብሔር አምላክ ትላንትና በብሉይ ኪዳን ቅዱሳን ነቢያት ላይ አድሮ ቃሉን ሲዘራና ሲያስተምር ሲያዘራ ነበረ። ዛሬም ደግሞ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት በዚህ ምድር ላይ ለ33 ዓመት ሙሉ በቃልና በኑሮ የራሱን ቃል ስለ ሰማያዊ ዙፋን፣ ስለ ዘላለማዊ ሕይወት፣ ስለ ማልፎ ዓለም፣ ስለ መንግሥተ ሰማያትና ልጆቹ ሊያደርገን እሱ በጠባብ ደረት በአጭር ቁመት እኛኑኑ መስሎ ከሰማይ ወርዶ ቃሉን አስተማረ። ከዛ በኋላ ካሉበት ሁሉ ደቀ መዛሙርቱን ሰብስቦ አንዳንዶቹን ከአሳ አስጋርነት ሰብስቦ ሌሎቹን ደግሞ ከቤተ መንግሥት ሌላውን ከቤተ ክህነት ከተለያዩ ስፍራና ከተለያዩ ነገድና ቋንቋ ጌታ መንፈስ ቅዱስ ጌታችን ዋጅቶ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከወገንና ከቋንቋ ከዘርና ከነገድ ሁሉ የዋጀን ስሙ ይባረክ ብሎ ሐዋርያው ቅዱስ ጳውሎስ እንደነገረን ከተለያዩ ነገድና ከተለያዩ ቋንቋ ከተለያዩ ጎሳ ሁሉ ሰብስቦ ቃሉን ሲያዘራ ነበረ። ዛሬም በአበው ሊቃውንት እግዚአብሔር አምላክ ቃሉን ያስተምራል። እኔም ደግሞ ብላቴና ቆሜ ከእናንተ ፊት ለፊት ቃሉን እማራለሁ። እናንተም በያላችሁበት እግዚአብሔርን ቃል በክብር ትማራላችሁ። ስለዚህ ጌታ መንፈስ ቅዱስ ከጅማሬ እስከ ፍጻሜ ድረስ እንዲያስተምረን ቃሉን እንዲያስተላልፈን ለእኛ የሚረባውን ሁሉ እንዲያስተምረን የእርሱ መልካም ፍቃድ ይሁንልን። እንደ እግዚአብሔር መልካም ፍቃድ የትምህርታችን ርዕስ አድርገን የምንወስደው በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ያለው ኃይለ ቃል ይሆናል። ኃይለ ቃሉም እንዲህ ይለናል፣ ቤተ ክርስቲያኔን እሰራለሁ የሲኦል ደጆችም አይችሏትም ይላል። እግዚአብሔር አምላክ በዚህ ቃል እንዲያስተምረን የእርሱ መልካም ፍቃድ ይሁንልን። ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ብሎ ቃሉን የተናገረው ሰማያትን ያለ ምሰሶ ምድርን ያለ መሰረት በኋላ ያጸና አልፋና ኦሜጋ ዘላለም የሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህን ቃል የተናገረው። ቃሉንም ደግሞ ለማን ነው የተናገረው ብለን ስናይ ለፈጣኙ ሐዋርያ የደቀ መዛሙርት ሁሉ አለቃ ለሆነው ለቅዱስ ጴጥሮስ የተነገረ ኃይለ ቃል ነው።
ቃሉን የምናገኘው በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ተነስተን ስናይ እንዲህ የሚል ቃል እናገኛለን። ከዛ በላይ ከምዕራፍ 16 ቁጥር 1 ላይ ተነስተን ስናይ ፈሪሳውያንና ሰድቋውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ሊፈትኑትና ከምናገረው ቃል አንጻር እሱን ለሸንጎ ለማቅረብ ስህተቱን ከቃሉ ለመፈተንና ለመፈለግ ይከተሉት ነበር ይለናል። ልክ እንደምናውቀው ጌታችን የሚከተሉት ብዙ ሰዎች ብዙ አይነት ሰዎች እንዳሉ ሁሉ ጌታንም ለመክሰስ የሚከተሉት ሰዎች ነበሩ ይለናል። ሌሎቹ ለሆዳቸው ለምጠፋ ለምታየው ለሚበሉት ነገር ጌታን ይከተሉ ነበር። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በሁለት አሳ በአምስት እንጀራ አምስት ገባን የሚያክሉ አብልቶ 12 መሶብ እንደሰበሰበ ሁሉ ይሄን ያዩ ሁሉ ለምን እንደክማለን? ለምንስ እንራባለን? ለምንስ እንጠማለን? ለምንስ እንለፋለን? የሚያበላን የሚሰበስበን የሚያጠግበን የናዝሪቱ ኢየሱስ አለ ብሎ ይከተሉት ነበር ይለናል። ሌሎቹ ደግሞ ከስጋዊ በሽታ ከደዌ የተያዙት ከስጋዊ በሽታ ሊፈወሱ ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉት ነበር። ምክንያቱም ጌታ በዚች ምድር ላይ ሲመላለስ ሽባውን ይተረትር፣ ጎባጣውን ያቀና፣ የሞተውን ያስነሳ ስለነበረ፣ እውሩን ያበራ ስለነበረ፣ ይህን ታምራት ስለተመለከቱ ከስጋ ደዌ ለመዳን ጌታችን ኢየሱስ ክርስቶስን ይከተሉት ነበር ይለናል። ሌሎቹ ደግሞ ልክ እንዳየነው ከቃሉ ስህተትን ከአነጋገሩ ጉድለትን ለመፈተን ጌታችን መድኃኒታችን ኢየሱስ ክርስቶስን ፈሪሳውያንና ሰዱቃውያን ይከተሉታል። ከዚህ በተለየ ግን ያላቸውን ሁሉ ትቶ ቤተሰቦቻቸውን፣ ልጆቻቸውን፣ ኑሯቸውን፣ ያላቸውን ዓለም ላይ ያፈሩትን ሁሉ ትቶ ጌታን የተከተሉትም አሉ። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ቀርቦ እንዲህ አለ፣ ጌታ ሆይ ያለንን ሁሉ ትተን ተከትለናልና ለእኛስ ምን አዘጋጀልን? ተስፋችንስ ምንድን ነው አለ። ምክንያቱም ጴጥሮስ ያለውን ቤተሰቡን ያለውን ሀብቱን ሁሉ አራግፎ ነው ጌታን የተከተለው። እንደዚሁም ደግሞ ዮሐንስና ያዕቆብ ወንድማማቾቹ አባታቸውን እዛው ከነ ወጥመዱ ከነ አሳው ከነ መረቡ ባህር ጣል ጥሎ ነው የመጡት። ስለዚህ ደቀ መዛሙርቱ ከተለያየ ቦታ የተሰበሰቡት ለጌታ ወንጌል ለማልፎ ለዘላለማዊ ሕይወት ስለሆነ ወደ ጌታ ቀርቦ እኛስ ሁሉን ትተን ተከትለናልና ምንድን ነው የሚጠቅመን ብሎ ጠየቁት። ለዚህ ነው ፈሪሳውያንና ሰዱቃውያንም ከቃሉ ስህተት ለማየት ወደ ጌታ ቀረቡ ይለናል። ከዛ በኋላ ጌታችን ኢየሱስ ክርስቶስ ወደ ፊልጵስስ ቄሳሪያ በደረሰ ጊዜ ይለናል ደቀ መዛሙርቱን ሰዎች የሰው ልጅን ማን እንደሆነ ይሉታል ብሎ ጠየቀ ይለናል። ምክንያቱም ብዙ ሰዎች ስለሚከተሉት ብዙ አይነት እይታ ስላሉት ብዙ አይነት አስተሳሰብ ብዙ አይነት ፍላጎት ብዙ አይነት እቅድ ይዞ ጌታን ስለተከተሉ ጌታም የነሱን እቅድ ያወቀ ኩላሊትን የሚመረምር ልብን የሚያውቅ ሁሉንም ነገር በእጁ በመዳፉ ላይ የሚያይ ጌታ የሰው ልጅ ማን ይሉኛል ብሎ ደቀ መዛሙርቱን ጠየቀ ይለናል። ምዕራፍ 16 ቁጥር 13 ላይ ተነስተን ስናይ ከዛ በኋላ እነርሱም አንዳንዱ መጥምቁ ዮሐንስ ይሉሃል አሉት፣ አንዳንዱም ደግሞ ኤልያስ፣ ሌሎቹም ደግሞ ኤርሚያስ፣ አንዳንዶቹ ደግሞ ከነቢያት አንዱን ይሉሃል ብሎ ደቀ መዛሙርቱ ለጌታ ነገሩት ይለናል። ምክንያቱም ስለ ሰማያዊ መንግስት፣ ስለ ትክክለኛው መንገድ፣ ስለማያልፈው ሕይወት ደቀ መዝሙሩ የሆነው ሐዋርያው አጥማቂው ባሕታዊው የአዲስ ኪዳን የወንጌል አብሳሪው መጥምቁ ዮሐንስ ነህ ብሎ ጌታን ነገሩት። ሌሎቹ ደግሞ ኤልያስ ነህ አሉት። ሰማይን የሚሎግም እሳትን የሚያዘንብ ደመናን ሁሉ የሚያቆም አንተ ከነቢያቱ አንዱ ልትሆን ትችላለህ፣ ኤልያስ ልትሆን ትችላለህ ይሆናልን ብሎ ሐሳባቸው እንደዛ ነው ብሎ ጌታችንን ደቀ መዛሙርቱ ነገሩት። ሌሎቹ ደግሞ እስራኤላውያንን ከግብፅ ባህር ያወጣቸው በእግዚአብሔር ኃይልና በእግዚአብሔር ጉልበት
የኤርትራን ባህር የከፈለውን ሙሴ ነው ብሎ ሌሎቹ ደግሞ እንደዛ ይሏል ብሎ ደቀ መዛሙርቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነገሩት ይሏል። ሌሎቹ ደግሞ ከነቢያት አንዱ ሊሆን ይችላል ብሎ ሐሳብም አላቸው ብሎ ሐዋርያው ቅዱስ ጴጥሮስ ለኢየሱስ ክርስቶስ ለጌታችን ተናገረ። በዚህ ሰዓት እርሱም እናንተስ እኔን ማን እንደሆነ ትላላችሁ አላቸው። ስምዖን ጴጥሮስ ለመልስ ሁሉ ፈጣን፣ ለጥያቄ ሁሉ ፈጣን፣ ለጥፋትም ለልማትም ለመጠየቅም ለማግኘትም ለውሳኔም ለሁሉም ነገር ፈጣን የሆነው ሐዋርያው ቅዱስ ጴጥሮስ ወደ ጌታ ቀረበና እንዲህ ብሎ መለሰ ይለናል። አንተ ክርስቶስ ያው እግዚአብሔር ልጅ ነህ አለ ይለናል። አንተ ክርስቶስ ያው እግዚአብሔር ልጅ ነህ። አንተ ለሰማይ ዙፋን የምታጭን ሙሽራችን፣ አንተ ከእግዚአብሔር አብ የተላክልን መድናችን፣ አንተ ከእግዚአብሔር መንፈስ ቅዱስ ጋራ ከኛ ጋራ የምትሆን ከሞት ወደ ሕይወት የምታሻግረን ለሚሞተው ዓለም ሳይሆን ለማልፈው ዙፋን መሻገሪያ ድልድይ የሆንከን አንተ የማትሞት የማታንቀላፋ አንተ ዘላለማዊ ሕይወትን የምትሰጠን ያው የእግዚአብሔር አብ ልጅ ነህ ብሎ ሐዋርያው ቅዱስ ጴጥሮስ ተናገረ ይለናል። በዛን ሰዓት ኢየሱስም መልሶ እንዲህ አለው፣ አንተ የዮና ልጅ ስምዖን ሆይ ሰማያት ያለው አባቴ ገለጸልህ እንጂ ከሥጋና ከደም አይደለም የተናገርኩ አለው። በዚህ ሰዓት ሥጋና መንፈስ አልገለጡልህም አለው። ሥጋና መንፈስ ስለ ዘላለማዊ ሕይወት አያውቁም። ሥጋና መንፈስ ስለ እግዚአብሔር አምላክነት አይረዱም። ምድራዊ አስተሳሰብ ስለማያልፈው ስለ እግዚአብሔር መንግሥት አይረዱም። ስለዚህ ይህን ቃል የተናገረው ከሥጋ ሳይሆን የተናገርከው ከእግዚአብሔር አብ በመንፈስ ቅዱስ ተመልተን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ መለሰለት። ከዛ በኋላ አንተ ብፁዕ ነህ አለው። እኔ እምልሃለሁ አንተ ጴጥሮስ ነህ፣ አንተ አለት ነህ፣ አንተ የዘላለምን ሕይወት መርተህ ወደማያልፈው ዙፋን የምታሻግር ነህ፣ በአንተም አለትነት ላይ ቅድስት ቤተ ክርስቲያኔን እሰራታለሁ አለ። የገሃነም ደጆችም አይችሏትም አለ። ቅድስት ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም ሊያናውጿት፣ ሊያጠፏት፣ ሊያንቀሳቅሷት አይቻላቸውም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። ስለዚህ ቤተ ክርስቲያንን የመሰረተው ቤተ ክርስቲያንን የሰራልን ቤተ ክርስቲያንን ያነጸልን ቤተ ክርስቲያንን ቤተ ክርስቲያን አስመስሎ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያንም የተመሰረተችው በሐዋርያት መሰረት ላይ ነው። ልክ ቤተ ክርስቲያናችን እንደምታስተምረን ዛሬና እንደዚሁም በ21 ሰኔ 21 የቤተ ክርስቲያን የጽንጸቷ ቀን፣ የመሰራቷ፣ የመታነጿ ቀን ብላ እንደምታስተምረን ሁሉ ቤተ ክርስቲያንም የተመሰረተችው በክርስቶስ ደም፣ በሐዋርያት አጥንት፣ በጌታ ስብከት፣ በእግዚአብሔር ቃል መሆኑን እንረዳለን። ቤተ ክርስቲያንንም የሰራ ደግሞ ጌታችን ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱ የራሳችን አክሊል፣ እኛ ደግሞ አጥንቶቹ፣ አካሎቹ ይሆን። እሱ ምርኩዛችን፣ እኛ ደግሞ የምንደገፈው፣ እሱ የሚሸከመን፣ እኛ ደግሞ የምንከተለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ቤተ ክርስቲያንን የሰራልን። ለዚህ ነው ቤተ ክርስቲያናችን ቤተ ክርስቲያንን ለሶስት ከፍላ የምታስተምረው። አንደኛ ቤተ ክርስቲያን ትላለች፣ ክርስቶስ በደሙ የዋጃት፣ ካለመኖር ወደ መኖር ያሻገራት፣ ከአሕዛብ መካከል የነጠቃት፣ የሚሞተውን ሥጋ በማይሞተው ሥጋ ተክቶ የምትሞተውን ነፍስ ሕያው በሆነ በልጁ በኢየሱስ ክርስቶስ ዋጅቶ ያጸናትን ስለ ሰው ልጅ ቤተ መቅደስነት ታስተምራለች። ሌላው ደግሞ ስለ ሕንፃው፣ ሶስተኛ ደግሞ በክርስቶስ ስም የሚሰበሰቡ ስለ ክርስቲያኖች ኅብረት ቅድስት ቤተ ክርስቲያን ቤተ ክርስቲያናችንን ለሶስት ከፍላ ታስተምራለች። ለዚህም ዛሬ የምናየው ወይም የተመሰረተችው በክርስቶስ እኛ የምናየው የምትፈርሶ የምትበሰብሶ ድንጋይ በድንጋይ ላይ ጽንኖ የሰራነው ቤት ሳይሆን ስለ እኛ ሥጋና ስለ እኛ ሰውነት ነው፣ ስለ እኛ ልብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዝሙሩ ለጴጥሮስ ቤተ ክርስቲያኔን በአንተ አለትነት እሰራታለሁ ያለው በአንተ ወንጌል፣ በአንተ ብርታት፣
ባንተ አሪያነት ባንተ መንፈስ ቤተክርስቲያንን እሰራታለሁ አለ። ቤተክርስቲያናችን እኛም የተሰራ ነው በሐዋርያት መሰረት ላይ ነው። በማይናወጹት የክርስቶስን ፍቅር በተረዱት የክርስቶስን አዳኝነት ባወቁት የክርስቶስን ኃይል በተጎናጸፉት በሐዋርያት ላይ የተመሰረተን ልጆቹ ነን። ለዚህ ነው የብሉይ ኪዳን አርበኛ የጥበብ ሰው ቅዱስ ሰለሞን በዚህ በመሐሌ ምዕራፍ 6 ቁጥር 10 ላይ እንዲህ ብሎ ይናገራናል። ይቺ እንደ ማለዳ ብርሃን እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተስፋም ሰራዊት የምታስፈራ ማናት ብሎ ስለ ምድራዊቷ ቤተክርስቲያን ይናገራል። በብሉይ ኪዳን የአዲስ ኪዳኑን መነጽርነት ያስቀምጥልናል። ለዚህ ስለሚያልፈው ስለሚፈርሰው ምድር ላይ ስለሚቀረው ቤት ሐዋርያት ሲናገሩ የሚሰበሰቡበት የእግዚአብሔርን ቃል የሚሰሙበት የእግዚአብሔርን ቅዱሱን ሥጋውና ክብሩን ደሙን የሚካፈሉበት የእግዚአብሔርን ቃል የሚታደሙበትን ቤት የሚሰበሰቡበትን ቤት ይጠቅስልናል። ሌላው ግን ለማያልፈው የማይፈርስ የማይበሰብስ በክርስቶስ ደም የታጠረ በክርስቶስ ሥጋ የቆመ የእኛን አካል ይመለከተናል። ስለ ቤተ ክርስቲያን ስንናገር ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን እሰራለሁ የገሃነምም ደጆች አይችሏትም ያለው የቤተ ክርስቲያን ዓላማ ምን እንደሆነ እናያለን። የትምህርታችንም ዓላማ ይሄኛው ነው። ቤተ ክርስቲያንን የሰራውን ክርስቶስ መሆኑን ተረድተን ቤተ ክርስቲያን ደግሞ ለምን ዓላማ በምድር ላይ እንደምትኖር ልናቅ ያስፈልጋል። ስለዚህ የቤተ ክርስቲያናችን ዓላማ ምንድን ነው ብለን ስንረዳ አንደኛ ላይ የተጠራችበትን የወንጌሉን ምስራች ለዓለም ማስተዋወቅ ነው። ለዚህ ነው ሐዋርያው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ደቀ መዛሙርቱን ከሰበሰበ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓችሁ አለ። ዓለምን ሁሉ በወንጌል ዋጁ፣ ዓለምን ሁሉ በእግዚአብሔር ቃል ጎብኙት፣ ዓለምን ሁሉ በማያልፈው በዘላለማዊ ሕይወት ጎብኟት ብሎ ስለማያልፈው ስለ ዘላለማዊ ሕይወት ዓለም ሁሉ ያለ ጎሳ ያለ ነገድ ያለ ቋንቋ ሐዋርያት በዓለም ሁሉ ላይ ሄዶ ወንጌሉን እንዲያስተምሩ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አለ። ያመኑትን ክርስቲያኖችን ብቻ አላለም፣ ያመኑትን ሕዝብ ብቻ አይደለም። ክርስቶስ እንዲያስተምሩ ሐዋርያትን የላከው የሆነ ዘር የሆነ ነገድ የሆነ ጎሳ የሆነ መልክ መርጦ አይደለም። እዱና አሕዛብን ሁሉ አለ። ስለ እግዚአብሔር የማያውቁትን ስለ ጣዖት የሚያውቁትን ጣዖትን የሚያመልኩትን ከእግዚአብሔር ዙፋን የራቁትን ከእግዚአብሔር መንግሥት ወደኋላ ያፈገፈጉትን ሁሉ አሕዛብን ሁሉ ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓችሁ አለ። ወንጌልን ለዓለም ሁሉ ስበኩ ብሎ ደቀ መዛሙርትን ላካቸው ይለናል። ስለዚህ የቤተ ክርስቲያን ዓላማ አንደኛው ዓላማ ወንጌልና ወንጌል ብቻ ነው። ወደ ኋላ የማንመለስበት እውነታችን ቤተ ክርስቲያን የታነጸችው ለወንጌል ብቻ ነው። ብዙ ጊዜ በዘመናችን የምናየው ቤተ ክርስቲያን የአንድ ጎሳ ቤተ ክርስቲያን፣ የአንድ ቋንቋ ቤተ ክርስቲያን ለሆኑ ትምህርቶች የተመቻቸች ልትመስለን ትችላለች። ዓላማው ግን የክርስቶስን ወንጌል ለዓለም ሁሉ ማዳረስ ነው። ለዚህም ነው በዛሬዋ ቤተ ክርስቲያን ላይ ቤተ ክህነትና ቤተ ክርስቲያን እየተምታታብን የምንቸገረው። እኛ ሁላችን ቤተ ክርስቲያን ንጽሕት ሙሽራ የክርስቶስ አካል የሆነች ስትሆን ቤተ ክህነት ደግሞ የተሰበሰቡ ቤተ ክርስቲያንን አገልግሎትን ለማሳለጥ ወንጌልን ለማስፋፋት የተሰበሰብን እኛ ልጆቹ ነን ቤተ ክህነት የምንባለው። ቤተ ክርስቲያን ግን ፍጽምት የተዋበች በሐዋርያት መሰረት ላይ የታነጸች በክርስቶስ ደም የተዋጀች ቤተ ክርስቲያን ናት። ዓላማውም ወንጌልና ወንጌል ብቻ ነው። ለዚህ ነው ሁለተኛ ዓላማውን ደግሞ ስናይ የቤተ ክርስቲያናችን ዓላማ የትንሣኤውን ትምህርት ለዓለም ማዳረስ ነው። ለዚህ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይለናል፣ እኔም ወንድሞች ሆይ እናንተ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣውም አለ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረ ይለናል። ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ
እሱም እንደሞተ ሞትን ድል አድርጎ በአባቱ ቀኝ እንደተቀመጠ እኛንም ከምድር እስከ ሰማይ እንደፈለግን ቀና ብለን አባታችን ሆይ አባ አባ ብለን እንድንጠራ መንፈሱን በውስጣችን ያሳደረው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ እንደተነሳ እንዳረገ ወደ ሰማይ እንደወጣ እኛንም እንደምነጥቀን እንደ አውሎ ንፋስ እንደሚወስደን በቀዩ ምንጣፍ ላይ ተረማምደን ዙፋኑን እንድንወርስ ያመቻችልን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀር ስለሌላ አላቅም ብሎ ሐዋርያው ቅዱስ ጳውሎስ ተናገረልን። ከዛ ውጪ ደግሞ እንዲህ አለ፣ ይሄኛውንም ወንጌል ለመናገር ቆርጬ ነበረ ይለናል። ስለሌላ ነገር አይደለም፣ ስለሚያልፈው ስለ ሰው ልጅ ታሪክ፣ ስለ የሆኑ ሰዎች ዝና፣ ስለ ሰው ልጅ ብልጠትና እውቀት ሳይሆን ቤተክርስቲያን የምታስተምረው ስለ ትንሣኤው ትምህርት ነው። እኛም አባት አለን ብለን ቀና ብለን በአባት ቀኝ ክርስቶስን እንድናይ ራሳችንን በአባት ቀኝ የራሳችንን ሥጋና የራሳችንን አካል በክርስቶስ እንድናይ ነው ቤተክርስቲያን ዛሬ ዓላማዋና ግቧ የሚሆነው። ለዚህ ነው ሐዋርያ ቅዱስ ጳውሎስ ለቆላሲስ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 1 ላይ እንዲህ አለ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይለናል። በላይ ያለውን አስቡ እንጂ ይለናል። በላይ ያለው ማን ነው? እግዚአብሔር ወልድ፣ የእኛን ሥጋ የለበሰ ስለኛ የምታይ ስለኛ በአብ ቀኝ የተቀመጠልን ኢየሱስ ክርስቶስን ነው። በላይ ያለውን አስቡ አለ፣ በምድር ላይ ያሉትን አይደለም። ለወንጌል ስንቆም፣ ወደ ክርስትና ሃይማኖት ስንገባ፣ ወደ ቤተ ክርስቲያን ስንሰበሰብ ሰውን ሳይሆን በላይ ያለውን እግዚአብሔር ወልድን ኢየሱስ ክርስቶስን ማየታችን ግድ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በግንባራችሁ የተጻፈውን ሁሌም በፊታችን እንደተሰቀለ የምታየን ክርስቶስን ተመልከቱ ብሎ ያስተማረን። ዛሬ የምንመለከተው ሰውን ነው። ዛሬ የምናየው ሰውን ነው። ከሃይማኖታችን ወደኋላ የምናፈገፍገው ሰውን ነው። ሁላችንም ሥጋ ለባሾች ነን። ሰውን የምናይ ከሆነ ሁላችንም እንወርቃለን። ሰውን የምንመለከት ከሆነ ሁላችንም ከክርስቶስ መንግሥት ወደኋላ እንቀራለን። ሰውን ሳይሆን በላይ ያለውን ክርስቶስን መመልከት አለብን። በመስቀል ላይ ስለ እኛ የተሰቀለውን በአብ ዘንድ ስለ እኛ የታየልንን እኛ ዝቅ ብለን እንዳንሄድ አንገታችን ቀና ያደረገልንን ለማያልፈው ክብር ያጭንን በማታልፈው በኢየሩሳሌም ሰማያዊት የሚሰበስበንን ክርስቶስን መመልከት አለብን። ከክርስቶስ ውጪ ማንንም መመልከት የለብንም። ሰዎችን መመልከት የለብንም። በቤተ ክርስቲያን ውስጥ ትልልቅ ደረጃ ላይ ያላቸውን ሰዎች መመልከት የለብንም። እነሱ ለሆነ ጊዜ የተጠሩ የክርስቶስን ወንጌል እንዲሰብኩና ለዓለም እንዲያዳርሱ የተጠሩ ዕቃዎች ናቸው ለክርስቶስ። ነገር ግን እነሱ ደካሞችን የምንመለከት ከሆነ ሁላችንም ቅርብ ወራጆች ነን። ሁላችንም በቅርብ የምንወርድ ነን። ሁላችንም ከእግዚአብሔር መንግሥት የምንመለስ ነን። ስለዚህ በላይ ያለውን ተመልከቱ ብሎ ሐዋርያው ቅዱስ ጳውሎስ ይነግረናል። ለዚህ ነው በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ነገር ግን ይላል አስቀድማችሁ የእግዚአብሔር ጽድቁንና መንግሥቱን ፈልጉ ይለናል፣ ሌላው ነገር ይጨመርላችኋል ይለናል። እኛ የምንፈልገው አገልጋዮችም ሆነ ምእመናን እግዚአብሔር ደጅም የምንጸና እግዚአብሔርም የምናገለግል በእግዚአብሔርም ቤት የምንገለገል ሁላችንም በምድራዊ ሀብት ጌጠን በምንለብሰው በምንበላው በምኖረን ቤት በምናሽከረክረው መኪና በሀብታችን በሁሉም ነገር ማስጌጥ ነው። በምድራዊ ሕይወታችን እንድንደላደል ነው ወደ እግዚአብሔር ቤት የምንቀርበው። እግዚአብሔርንም የምንማጸነው የምንበላውን የምንጠጣውን ዛሬ ላይ የምታየውን የሚፈርሰውን ሥጋችንን ለመንከባከብ ነው እንጂ ለዘላለማዊ ሕይወት አይደለም። ስለዚህ ጸሎታችንና አካሄዳችን ልናስተካክል ያስፈልገናል። መንግሥቱንና ጽድቁን ፈልጉ አለ፣ ሌላው ይጨመርልናል። ከእግዚአብሔር ጋር ከሆንን ሁላችንም ሙሉ ነን የምንሆነው። እውቀት፣ ጉልበት፣ ሁሉም ገንዘብ፣ ሀብታችን ሁሉ ከእግዚአብሔር ጋር ስንሆን የተባረከ ይሆናል። ከእግዚአብሔር የተለየ ዝና፣ ከእግዚአብሔር የተለየ ሀብት፣ ከእግዚአብሔር የተለየ ኑሮ ሁሉ የሞትና በምድር ላይ የሚቀር ሀብት የምንሰበስብ ነው የምንኖረው። ለዚህ ነው መንግሥቱንና ጽድቁን ፈልጉ ሌላው ይጨመርላችኋል ያለው። ለዚህ የእግዚአብሔር ቤት ወይም ቤተ መቅደሳችን ዓላማ የትንሣኤውን ወንጌል ለዓለም ማዳረስ ነው ብለን የምንናገረው። ምእመኗ ምድራዊ ሀሳቡን ትቶ በሰማያዊ ያለውን ሀሳብ አሻግሮ እንዲያይ ነው። በምድር ላይ የምታዩትን የሚለብሱ የሚያጌጡ ሰዎችን መመልከት ትቶ ስለኛ በደም ያጌጠውን ስለኛ በቀራኒው አደባባይ ልብሱ የተፈተለውን ሰውነቱ የቆሰለውን
በመስቀል በደም የታጠበልን ክርስቶስን መመልከት እንዳለብን ያስተምረናል። ለዚህ ነው የቤተ ክርስቲያን ዓላማ የሰው ልጅ መሆኑን ደግሞ የሰው ልጅ መዳኑን መሆኑን ደግሞ እንመለከታለን ማለት ነው። ለዚህ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 5 ላይ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ ይለናል። በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘውን መንፈሳዊ ቤት ለመሆን ተሰሩ ይለናል። መንፈሳዊ ቤት ለመሆን ተሰሩ። ለእግዚአብሔር የሚያሰኘውን ከዘፈን የራቀውን ከዝሙት የራቀውን ለእግዚአብሔር ዓላማ ለእግዚአብሔር ፍቅር ለእግዚአብሔር ሕይወት የተመቻቸውን ለመንፈስ ቅዱስ ማደራነት ምቹ የሆነውን ምድራዊ ጩኸት የማይሰማበትን የእግዚአብሔር ቤተ መቅደስ የሆነውን ሰውነታችንን ለእግዚአብሔር አሰርተን አስጌጠን የእግዚአብሔር ቤት ለመሆን ተሰሩ ይለናል። ሁላችንም መቅደሱ ነን። በተለያዩ ነገር የእግዚአብሔር መቅደስ የሆነውን ሰውነታችንን አክስለናል። በተለያዩ ነገር የእግዚአብሔር ዙፋን ማደሪያ የሆነውን አካላችንን አርክሰናል። በዝሙት፣ በስካር፣ በዘፈን፣ በዘረኝነት፣ በተለያየ ነገር የመንፈስ ቅዱስ ማደሪያ የሆነውን ቤተ መቅደሱን የእግዚአብሔርን ዙፋን ሁላችንም የዓለማዊ መጨፈሪያ አድርገነዋል። ለዚህ ለመንፈሳዊ የሚሆነውን ለእግዚአብሔር የሚሆነውን ለመንፈስ ቅዱስ ማደሪያ የሚሆነውን ሰውነት ልኖራችሁና ልትሰሩ ይገባል ብሎ ሐዋርያው ቅዱስ ጴጥሮስ የነገረን። ለዚህ ቤተ ክርስቲያን ለሰው ልጅ መዳን ካልሰራች ቤተ ክርስቲያን አይደለችም። ለምድራዊ ስልጣን የምትሰራ ከሆነ ለምታይ ለሚፈርሶ ለሚበሰብሶ ለሚጠፋ ነገር የምትሰራ ከሆነ ቤተ ክርስቲያን አይደለችም። ያቺ ቤተ ክርስቲያን በምድር ላይ የምትቀር ቤተ ክርስቲያን እንጂ በምድር ሆና ሰማያዊ ዓላማን የምታሳካ ቤተክርስቲያን አትሆንም። ለምድራዊ ሕይወት የምትሮጥ ቤተክርስቲያን ለምታየው ለምንለብሰው ጥገብ፣ ብላ፣ ጠጣ፣ ያምርብ፣ እንደዚሁም በምድር ላይ ታይ፣ ስልጣን ይኑር የምትል ቤተክርስቲያን የለንም። ክርስቲያኖች በምድር ላይ ሲኖሩ ሁሌም በምድር ላይ ሲኖሩ ለክርስቶስ የተመቹ የክርስቶስን ወንጌል የሚያስተምሩ ሁላችንም የክርስቶስን ሕይወት የምናስተምር መሆን አለብን። ለዚህ ቤተ ክርስቲያናችን ዓላማው የመጨረሻ ሰዎችን ወደ ድነት አምጥታ ለዘላለማዊው አክሊል ለማልፎ ስልጣን ለማልፎ ጸጋ የልጆቿን ማድረስ ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ሐዋርያው ቅዱስ ጳውሎስ እንዲህ አለ። የቤተ ክርስቲያንን የመጨረሻውን ዓላማ ሲያስረዳን እነዛ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን አክሊል ልናገኝ ነው ይለናል። የምሮጠው ሁሉ ሊያሸንፍ ነው፣ ካሸነፈ በኋላ ደግሞ እሱ ሊሸለም ነው። ነገር ግን የእኛ ሩጫ ምድራዊ ሩጫ ከሆነ ጊዜ ወደ ሆነ ጊዜ የሚሆን ሳይሆን ከሆነ ጊዜ በሆነ ጊዜ የሚቆም ሳይሆን የማይቆም እስከ ዕለተ ሞታችን የምንሮጥ ሩጫችን ነው። ያ ሩጫ ደግሞ ለስጋዊ ፍላጎት ለማሸነፍ ሳይሆን የማያልፈውን የእግዚአብሔርን አክሊል ለማሸነፍ ነው። ያንን አክሊል ለመቀዳጀት ነው። ለዚህ ነው እኛ ግን ለሚጠፋ ሳይሆን ለማይጠፋ ነው የምንሰራው ብሎ ሐዋርያው ቅዱስ ጳውሎስ የነገረን። ወንጌልን ስንይዝ ለማይጠፋ ዘላለማዊ ሕይወት ነው። ክርስቶስን ስንይዝ ለማይጠፋ ዘላለማዊ መንግስታችን ዙፋናችን ልንወርስ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ለልጁ ለጢሞቴዎስ እንዲህ ብሎ የተናገረው፣ መልካሙን ገድል ሁሉ ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ ብሎ የተናገረው ሐዋርያ ቅዱስ ጳውሎስ በክርስቶስ የተሰጠችውን ቤተ ክርስቲያን ጥንቅቅ አድርጎ ስለጠበቃት፣ ክርስቶስ የሰጣትን ቤተ ክርስቲያን ከጫፍ እስከ ጫፍ ስላዳረሳት፣ ወጣትነቱን፣ ጉልበቱን ሁሉ፣ አቅሙን፣ ውበቱን፣ ቁንጅናውን፣ እውቀቱን ሁሉ ለቤተ ክርስቲያን አድርጎ የክርስቶስን ወንጌል ለዓለም ስላዳረሰ ሩጫዬን ጨርሻለሁ አለ። የእኛ ሩጫ የቱ ጋር ቆሞ ነው? የእኛ ሩጫ ወንጌልን በመስበክ ላይ ቆሟል ወይ? የእኛ ሩጫ ሲየቱ ጋር ነው? ለዓለም ለምንበላው ለምንጠጣ ነው የምንሮጠው ወይስ ለማልፎ ክብር ነው የምንሮጠው? ለመሞት ስንደርስም ወይም ስንሞት ስጋችን ከነፍሳችን ስንትለይ ሩጫዬን ጨርሻለሁ የማለት ድፍረት አለን? ሁላችንም የለንም። የምንሰራው ለሁለቱም ነው፣ ለስጋም ለነፍስም ነው። የሚያደላው ደግሞ ስጋዊ ፍላጎት ነው። ለእግዚአብሔር የተለየ ወንጌልን የያዘ ሰው ስንል ስጋዊ ሕይወቱን የሚያመቻች ብሎ እንገኛለን ሁላችንም። ስለዚህ ሩጫዬን ጨርሻለሁ የማለት ድፍረት አለን ወይ? ሐዋርያው ቅዱስ ጳውሎስም ሩጫችንን ጨርሰናል ብሎ ነው ለክርስቶስ ወንጌል የተለዩት። ለዚህ ነው ሐዋርያው ቅዱስ
ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የታመንክለትን የዘላለምን ወንጌል የዘላለምን ህይወት የዘላለምን ንጉስ ክርስቶስን ያዝ ብሎ ለልጁ ለጢሞቴዎስ ሐዋርያው ቅዱስ ጳውሎስ የተናገረው ሁላችንም የታመንለትን ክርስቶስ የሰራን በደሙ የዋጀን እሱ ያነጻን እሱ ያጸናን እሱ የመረጠን ልጆቹ ነንና እኛም ለሱ የተመቻቸን ቤተ መቅደስ ሆነን ልንለይለት ለወንጌልም ልንሮጥለት ይገባል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያኔ ኮርቶብን ቤተ ክርስቲያንን እሰራታለሁ የጋንም ደጆችም አናውጻትም ስጋዊ ፍላጎት ለዓለም የምታየው የምጠፋ ነገር ሁሉ አያሸንፋችሁም ስለነ ለኔ ብቻ የምትኖሩ የምትለዩ ልጆቼ ናችሁ ስለነ የጋንም ደጆችም አይችሏትም አለ። ምንም መከራ ቢመጣብን ምንም ስቃይ ቢፈራረቅብን ምንም ህይወታችን በመድራዊ በአለማዊ ላይም ቢሆን የታነጽነው በክርስቶስ ነው። የታነጽነው ደግሞ በሐዋርያት መሰረት ላይ ነው። የታነጽነው ደግሞ የተዋጀነው በክርስቶስ ደም ነው። ስለዚህ ልንናወጽ አያስፈልገንም። ክርስቶስም እንዲህ ብሎ ተናገረ ቤተክርስቲያኔን እሰራታለሁ የገሃነም ደጆች አይችሏትም። ስብሐት ለእግዚአብሔር። Yeah, watch me, God.